ጤና ይስጥልን ተመልካቾች እንዴት ሰነበታችሁ? ሳምንታዊ ስፖርት ፕሮግራማችን ፋና ስፖርት ጀምሯል። ከዚህ ሰዓት ጀምሮ ለእናንተ ይደርሳል። ዛሬ ለየት ያለ ፕሮግራም ነው። በፋና ስፖርት የምትመለከቱት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጅራ እንግዳችን ናቸው። ከእሳቸው ጋር ዘለግ ላለ ደቂቃ የተለያዩ ጭውውቶችን እንጫወታለን። ቁም ነገር ያለው ጭውውት ነው። ታዲያ በዚህ ጭውውታችን የተለያዩ ጉዳዮችን እናነሳለን። እንድትከታተሉን ከወዲሁ በአክብሮት ጋብዛለሁ። ክቡር ፕሬዝዳንት አክብረውን ስለመጡ በፋና ቴሌቪዥን ስም እንደዚሁም በተመልካቹ ስም ከልብ ነው የማመሰግነው። ከልጅነት ጊዜዎት ነው የምንጀምረው። የተወለዱ በየትኛው የኢትዮጵያ አካባቢ ተወለዱ? ከዚህ እንጀምርና ጭውውታችንን እንጀምራለን፣ እንቀጥላለን። እግዚአብሔር ይስጥልን ስለጋበዛችሁኝ። የተወለድኩት ምዕራብ ወለጋ ግንቢ፣ በድሮ ስሙ ግንቢ አውራጃ፣ አሁን ምዕራብ ወለጋ የሚባል ቦጂ ጮቆርሳ ወረዳ ነው፣ አለ የሚባል ቀበሌ ነው የተወለድኩት። የተማርኩትም አንደኛና ሁለተኛ ደረጃ ተወሰነውን እዛው ነው የተማርኩኝ። ቦድኖጅ የሚባል ሚሽን ትምህርት ቤት ነው የነበረው። ጀርመኖች እና ስዊድኖች በብዛት እዛ በነበሩበት ጊዜ ነው። ከዛ ግማሹን ደግሞ ጊዜ ጅማ ነው። በቤተሰብ ውር ምክንያት ጅማ ይጃለው፣ ጅማ ተምር ያለው። እድገቴና ትውልዴ እንደዚህ ነው። ጅማ ከተማ ላይ ብዙ ቆይቻለሁ። በጣም ሰው እድገት አብዛኛውን ፖፑላሪቲ የሚያገኘው ጅማ ስለሆነ የተወለድኩበትን አሁን የጠራትን አካባቢ ብዙ ሰው አያውቅም። እና እንደዛ ነው። ሁለቱም እኩል የሚወዳቸው አካባቢዎች ናቸው። በዛ መሰረት ወጥተናል። እግዚአብሔር ይመስገን። እንዳይለብንም አሁን ወደ ፍርድ ቤት የሚወስደን ነገር የለም። በልጅነት ወት የሚወዱት የስፖርት አይነት ምን ነበር? እንደው በልዩነት ያው አብዛኛው ኢትዮጵያ እግር ኳስ ይላል፣ አትሌቲክስ ይላል አሉ። ብዙ ባይወጡም ግን ደግሞ በብዛት የሚወደዱ ስፖርቶች አሉ። እንደ እርስዎ ግን ምን ይወዱ ነበር? በነበርኩበት ትምህርት ቤት አንደኛ ደረጃም ስንማር ጀርመኖች ነበሩ፣ እነ ሚስተር ኢንግ የሚባሉ ሜዳ ሰርቶ። በእርግጥ እኛ ትንንሾች ስለሆን ሜዳ ገብተን የመጫወት እድሉ የለንም። ነገር ግን እናያለን፣ ስናይ ነው ያደግነው። ትልቅ ፍቅር አለኝ። ካደግኩም በኋላ ጥሩ ቅርጫት ኳስ ተጫዋች ነበርኩ። ቮሊቦል እጫወታለሁ። በጣም ወደው ለመጫወት ባስኬትቦል በፍቅር ነው ወደው። እንግዲህ አሁን የሀገሪቱ ትልቁን እግር ኳስ በተለይ ደግሞ ብዙ ደጋፊ የሚወደውን እና ብዙ ተመልካች ያለውን እግር ኳስን በፕሬዝዳንትነት እየመሩ ነው። እንደው አስተዳደጎት ለዚህ የአመራርነት ሚና የራሱ አስተዋጽኦ አበርክቶ ይሆን? አስተዳደጎት ስል በስፖርቱ ቅርብ ሆኖ ማደጉ ለዚህ አስተዋጽኦ አበርክቶ ይሆን? እንደነገርኩ ፍላጎቴ በጣም ጫወቶ ቅርጫት ኳስ እንጂ በትምህርት ቤት ደረጃ ትምህርት ቤት ወክለን እግር ኳስ እንጫወታለን። ኢቨን አድጌም ሰራተኛ ከሆንኩም በኋላ ለተቋሚ እግር ኳስ ተጫዋች ያለው በክለብ ደረጃ ጅማ ለረጅም ዓመት ቮሊቦል ተጫዋች ያለው እና ወደዚህ አመራርነት ሚና ለመምጣት ያደግኩበትም እየተጫወትክም ስታድግ ውስጥ የሚቀር አለ። ፉትቦል በጣም ማየት ወዳለሁ። ከአንድ አሰልጣኝ ባልተናነሰ ተጫዋችን የማየት አቅም አለኛው እና ተጫዋችን ብቃት የመለየት አቅም አለ። ይሄ ማለት እዚህ ኢንዱስትሪ ውስጥ መቆየትን ነው የሚያሳየው። በስራ አጋጣሚ የመንግስት ተቀጣሪ ስሰራ የስፖርት ቢሮ ኃላፊ ከወረዳ ጀምሮ እስከ ዞን የስራ ሂደት ኃላፊ ሆኜ እሰራ ነበር እና እነኚህ ስራዎችን በምሰራበት ጊዜ ክለቦች ያሉበት፣ ለምሳሌ ጅማ ስሰራ የክለብ ስራ አስኪያጅ ሆኜ ሰርቻለሁ። ሰበታ ስሰራ የክለብ ስራ አስኪያጅ ሆኜ ሰርቻለሁ እና እነኚህ አስተዋጽኦ አላቸው። ወደዚህም ስመጣ እዚህ ውስጥ የሚያቀኝ ሰው ስላለ ነው ይሁንታውንም አግኝቼ የመጣሁት እና ትልቅ ፖዚቲቭ ተጽዕኖ አለው ወደዚህ ለመምጣት ወደ ፕሬዝዳንትነት ሲመጡ እንደው ዝም ብሎ በቀጥታ የተመጣ አይደለም። አንዳንዴ እንሰማለን፣ በተለይ ወደ ኋላ ላይ እንመጣበታለን። ይሄ ከወራቶች በፊት በተደረገው ምርጫ ባሳለፍነው ዓመት ላይ የተደረገው ምርጫ ላይ አንዳንዴ በስፖርት ውስጥ ያላለፉ ሰዎች ሁሉ ለመምረጥ የምርጫ ሂደት ውስጥ ለመሳተፍ ጥያቄ ሲያነሱ ተመልክተናል። እና እንደዚህ አይነት ነገሮች አይደሉም የእርስዎ አሁን እንዳነሱልኝ ከሆነ። እንደው ግን ወደ አመራርነት እንምጣ እስቲ። የአመራር ህይወቱ መቼና የተጀመረ?
حالفی و در کوواهید و لسکولارشیپ دوست کرد، بسیار بود هم بزرگ می‌تاب. اما مراریاتی به سپرتولاین دژینه جمره و جمره ممبرن برکنی برادر در جلسه کفت ویرو حالفیونی تمد کن که زا اسرائیل تا حالفیونی و در جمره می‌تاون. اون دیندی علنو چی درسون؟ فتنه اون دلیلال. اندو به آمرار نت نه به تلیم دمو کامرار وچو هنو لفتن آو چند مده بینه اند تراسو کالا لیونو چلالو ام دعمو هی اندندی گل تا حزبگان میدار سلای هنو چلالو یه راس که من ای راس سلای هونه گند دعمو اند ایشوبی اگر خواست فیروشینه یا کل تلگ تا قام به پریزیدنت نسیاست داد درو فتن آو چایت افوماله ترلم کدومی آنو ساختونه گرو چالو ارسو به تلگا گامی حساب سیستم ساماله اونی فتن آو دالو سایست چرانه یعنی فتن آن مگا فت چلالو یلالو نه بمولو لبنت نو سیاورو مسما بتره گاگامی نا امرار خونو میگت مفتناوش نا تراوسو خونو میگت مفتناوش آند سلال خونو نو اندو با امرار نت سی میگت موتن فتنا بمن ملکونو میان فوچو میکنی اتالن دزام لبنت یه نیم باکگراند آتاک میونال نیو تدر نبرگو نیو تدرن کرتن نت بمن درجه اندونه تاکالا یا اگر در دنبال لامتابک یه وطن سطح مساحت نت کفلو، اگر لامعکم یتسلفه نو وتدر مالت. وتدر مالت اگر ست سرای و نگر تاسسته متاسست که کلون نگر میسرا ایدلم بهیوتی منور نایل منور گدینو سوم میسرا استاد. نا لذیق لگزه بیوتاد و تدرن نهیوته لذاری من نتی دکمونیم. بتام تلکبرال نیزاری و تدرسه. آن و آن دو تدر کسلتان جمرو سکجداش درس ایا سلفیالون هیوت نه یالف کوبت سلونه. تلک ورالن. لزینو تدر بلوم عفتم. تنکارانو صنومو سکمه ارشاوز انتونو یمیگو. یمان نتی لزیل ملو نگر تکمونیال. سو بتفدرو من کنی نروال. نیاگو دلو چند دلوانو گن. با دفرت ولی با ملونت من نکرود تا درس لرن برکنم. که سپورت و کبابی بود آن نبلا نه و دگل حیوتون نگ با یتوسانو نگروشن مانساز سلام مفلک. با اند وقت که گری و در سپورت و عالم کامنت آتو به فیتی هن ایهون ارسو یانسو ترلسون گندگ مودن نگ جسر عقب تونه بر نه با اند سو تجربه رو راونو نگ دیا قومت هونت نه. که هون استعمو من این نگدن برای میشارو تن دیت سکان نگدو عالم دگن آورد سپورتو تامل لسه سونه نانسات. اونی کامیه من گسترده هنر بر کندیت این مرجان تگنج ولکم ولتیش سمتلای یه من گسترده لک که و دکل سرا مگوات مکرین برای یه سر آن بر تو سر آن بر کتا کتاری نتون مدتی سرعتی چند کتری سر آن بر. بازی اکادمی گونه لگون یه جمله نبر، بونه مکافافی استور کفیچه مکافافلو. گونه لگون یک لبون سر، دیسران دگناته یکون. سونیه سر راونو، آن میتلون اگر، تلگ نگر ایتلا. بس رایو توستم میکسه تنگر سلونه، بزوم بازی درجه تگانو می نساید ایتلا. تفتاره تنشن سیدن تنو. ياو عالم يمرجع أنت سلونج ياو أكين توال قندمو بزوم مين علاه دلهم مقدون نتوكود ودزي أمرار نتوي ناس متعة كزيجار عند لهم يهتسلم ما يشلنا
በቅርበትም መከታተል ስላለበ በዚህ ያደረገው ጅማ ላይ ስለሆነ እኔ ደግሞ ለመኖር የመጣው አዲስ አበባ ስለሆነ ጎን ለጎን ስለማይሄድ ነው በዚህ አጋጣሚ ጥሩ ጊዜ ያሳለፍኩኝ በዛም ህይወት ውስጥ መልካም የሚባል ጊዜ ነው ያሳለፍኩኝ ጥሩ ነው ማጅበርበሩ ምን የተጋነነ አይደለም ሰው ሲያጣ ነው የሆነ ነገር ወደ ሆነ ነገር የሚሄደው ልቦና ይስጠው ማለት ፈልጋለሁ እንደዛ ላደረገው በዚህኛው አመራር ላይ ያው ብዙ ኃላፊነቶች አሉ ግን ደግሞ የሆነ ቀን ከዚህ ኃላፊነት ገለል ማለቱ አይቀርም በተለያዩ ምክንያቶች እና ምናልባት ወደ ንግድ ስራ ይመለሱ ይሆን ንቀዳሉት አሁንም የራሴ ስራ አለኝ የኢትዮጵያ አግሪካልቸር ፌዴሬሽን የፕሬዝዳንትነት ህይወት የአማተር ስራ ነው እና ራሴ የማስተዳድርበት የራሴ ስራ አለኝ እዚህ ላይ ሆኜ አሁን የምትለኝን ወደዛ ጋ ሄዳለሁ የምለው ያው ጊዜው ስደርስ የሚመራክ ይሆናል እና አንድም ሰው የራሱ መተዳደሪያ ይኖረዋል ቢሆን ተሳክቶልኝ ያንን ማድረግ ብችል ደስ ይለኛል ግን ስፔሲፊካሊ በፊት ወደ ነበርኩበት የቢዝነስ ስራ ሳይሆን ሌላ ስራ ሊሆን ይችላል ህይወቱ ወደሚመራ መንገድ ነው የምትሄደው ታቅዳለ እግዚአብሔር አሳክቶልህ በሚመራ መስመር ላይ ደግሞ ትሄዳለና ግን ለመኖር ሰርቫይቭ ለማድረግ የምትሰራቸው መልካም ስራዎች ይኖራሉ እሱን አደርጋለሁ በጣም ጥሩ እንግዲህ የእርሶ የስኬት ዘመን ይባላሉ በቀዳሚነት የሚጠቀሱ ናቸው 2010 የጅማ አባጅፋር እግር ኳስ ስራ አስኪያጅ ሆነው ሻምፒዮን የነበት ነው እንግዲህ በመጣበት አመት ነበር ሻምፒዮን መሆን የቻለውና በልዩነት የሚያነሱት ይኖር ሆን ከዛ ቀጥሎ ባለው አመትም እንደዚሁ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ሆኖ የተመረጡበት ነበር ወደ ኋላ ላይ እንመጣበታለን በደንብ እሱን ጉዳይ ግን እንደው በስኬት ደረጃ ሲነሳ በታሪክ ድርሳኖች ውስጥ ይሄ ቀዳሚ ስፍራ ላይ የሚቀመጥ ነው ይሄን ያልኩት በእኛ እንደው ጠቅለል አድርገን ስናየው ነው እርሶ በእግር ኳስ ፕሬዝዳንትነት የሚሆኑ በእግር ኳስ የስራ አስኪያጅ አመራርነት ዘመኖት የማይረሱት ጊዜ የትኛው ነው በእግር ኳስ አመራር ዘመኔ አፕስ አንድ ዳውኖች አሉ እጅግ በጣም የሚያዘንኩበት ሰበታን እየመራው ሰበታ ከፕሪሚየር ሊግ የወረደበት ጊዜ በጣም ተደጋጋሚ ደግሞ ተመልሰን ለመውጣት ጫፍ ደርሰን የወደቅንበት ጊዜ እጅግ በጣም የሚያሳዝነኛል በስፖርት ህይወቴ ውስጥ እንደ ስኬት እና ማትረሳቸው ነገሮች ካሉ ማንኛውንም አመራር ቦታ ሆነ ያ ፕሮሞት ሲያደርግ በጣም ያስደስታል በስፖርት ህይወቴ የመጀመሪያው ደስታዬ ነው ብዬ የምለው ጅማ ወደ ፕሪሚየር ሊግ ያደገበት ጊዜ በጣም ነው የሚያስደስተኝ አመራርም ስለነበርኩ ፕሪሚየር ሊግ ስበላ ዋንጫውን ስበላ ወደ 5 ሳምንት ስቀር ነው ወደ ፕሬዝዳንትነት መጥቻለሁ ኢሚዲየት ዳይሬክት ስራ አስኪያጅ አይደለሁም ግን የሶፍሬና ደረጃ እንደርስ የነበረው ዩኒቲ የአሰልጣኝ ስታፉ ህብረት የአሰልጣኝ ጥንካሬ የልጆቹ ቁርጠኝነት ታስታውስ እንደሆነ አንድ ልጅ ሊሆን ይችላል ለብሔራዊ ቡድን ተጫዋች ያለበት በተረፈ እንደ ቡድን ነው ልጆቹ ይጫወቱ የነበሩትና ያስደስታል ያው ግን ፕሪሚየር ሊግ ባገባበት ጊዜ ቀጥታ ስራ አስኪያጅ ስለነበርኩ በጣም ትልቅ ደስታ ነው የተሰማኝ ከዛ አልፎ በትልቅ ደረጃ ተስቀምጠው ስኬት ምንድነው ብለህ ካልከኝ ብሔራዊ ቡድናችን እኔ ፕሬዝዳንት ሆኜ ከነበረው አመራር ጋር መርተን ለአፍሪካ ዋንጫ ከ8 አመት በኋላ ያለፈበትን ጊዜ ምንም ጊዜ ምረሳው አይደለም እና ለቻን አልፏል ግን በጣም ትልቅ ቦታ የምሰጠው ለአፍሪካ መድረክ ከ8 አመት በኋላ ተመልሶ መሳተፍ የቻለበትን ጊዜ እረሳው የስኬት ጊዜ ነው ብዬ አስባለሁ እንደ ግለ ደስታ ከወሰድክ ከጅማ አባጅፋር ጋር በነበሩት የስራ አስኪያጅነት ዘመን በተለይም ደግሞ ወደ ኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትነት ሲመጡ አንዳንድ የሚሰሙ ነገሮች ነበሩ እንግዲህ ውጤት ስታመጣ በእርግጥ እርሶ በዛ ደረጃ የሚታሙ ሰው ላይሆኑ ይችላሉ ምክንያቱም አንዳንዴ
ህጻጾችን እንኳን ውስኬት የሚሸፍንበት ጊዜን በእግር ኳስ የተለመደ ነው። እንደዚህ አይነት ነገር አሰልጣኝ ወይም ደግሞ የቡድን አመራር ቡድን ውጤታማ ከሆነ ገመናዎች ላይ ወጡ ይችላሉ። ግን ደግሞ እርሶ ከጅማ አባጅፋር ጋር የተለያዩት በጻብ ምክንያት ነው ይባላል ነው እንዴ? አይደለም። ጅማን እየመራ ነው ባይዘው ወደ እዚህ ፖዚሽን የመጣሁት። ሲጀመር ለፕሬዚደንትነት ኦሮሚያ ሌላ ሰው ነው አቅርቦ የነበረው። እኔ እንደ ሁለተኛ አማራጭ ነው የቀረብኩት። በአጋጣሚ ተመረጥኩኝ አፋር ላይ። ስለዚህ በአንድ ጊዜ ፕሬዚደንት ሆኜ ክለቡን መምራት ስለማልችል ነው ወደዚህ የመጣሁት። እዚህ ምንም በጣም ወደው ክለብ ነው የነበረው፣ ያደኩበት አካባቢ ነው። በጣም ትልቅ ክብር አለኝ ለህዝቡም። እዚህ ምንም የሚያጣላን ነገር የለም፣ መነሻ ምክንያትም የለውም። የተጫዋችነት ህይወቴን፣ የትዳር ህይወቴን፣ የትምህርት ህይወቴን ያሳለፍኩበት ቦታ ነው። ስለዚህ ትክክል አይደለም መረጃው፣ ምንም ጸብ የለም። የሰመራው ምርጫ ውዝግቦች የነበሩት እና ለድብድብ በርካቶች የተጋበዙበት ነበር እንደሰማ ነው እንዳየ ነው። እርሶ ደግሞ በዛ መሃል ለፕሬዝዳንትነት ምርጫ ታጭተው እንግዲህ ኦሮሚያን ወክለው ሲሳተፉ ነበር ቅድም እንዳነሱልኝም፣ እና በዛ ምርጫ ላይ አሸናፊ ሆነው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ሆኑ። ያን ምርጫ እንዴት ያስታውሱታል? ሂደቱ የተማርንበት ነበር ብላችሁ ታስባላችሁ? ከመጥፎ ነገር ለማረም የሆነ የምትወስደው ነጥብ አለ። መጥፎነቱን ላለመድገም ትምህርት ሰጥተው ያልፋል። እንደ በጎ ነገር ከወሰድከው ግን ምንም የሚያስተምር ነገር የለውም። ተጀምሮ አመት ነው የቆየው፣ ባይዘይ አፋር ላይ ተቋጨ እንጂ አንድ አመት ሙሉ ነው የቆየው። በእለቱም ሌሊት 7 ሰዓት ላይ ነው ያለቀው እና ይሄ የሰዓት እንትንም ባለመግባባቶች በዞይ አብዛኛውም ምርጫውን ጥሎ የወጣበት እኔም ተነስቼ ስወጣ የወጡትን ሰዎች ለመመለስ ስንወጣ ምርጫውን ረግጦ እየወጣ ነው የተባልንበት ጊዜ ነው የነበረው። ማንም አስገድዶን ሳይሆን እኛ አስተባብረን የወጡትን አባላትን ለመመለስ ተከትለን ባንወጣ ኖሮ ሰው አይመለስም ነበር። ሄደን አስተባብረን ነው የመለስ ነው እና ብዙም እሱ አስተማሪ ነገር ስለሌለው ከዛ በኋላ የሆኑ ነገሮች ተቋማዊ አደረጃጀቶቹ ምን ይመስሉ ነበር፣ ህግና ደንቦቹ እንዴት የተተረጎሙ ነበር የሚለው ላይ ትኩረት እንድናደርግ አስተምሮናል። የምርጫ ኮድ አልነበረንም። የምርጫ ኮድ እንድናዘጋጅ ትምህርት ሰጥቶናል። ያ ባለመኖሩ ነው ያ ሁሉ መናቆሮች የነበሩት እና እነ መጥፎ ምሳሌ ሳይሆን በመጥፎ ምሳሌ ውስጥ ለምን ያተከሰተ የሚለውን ትምህርት ስለሰጠን እሱ ላይ ትኩረት ሰጠን አዘጋጅተን፣ ምናልባትም ከሱም ይሻል ከዛኛው ጊዜ የተሻለ ምርጫ አካሄደን አላስቴር ይሄ ነው የነበረው። ያ የነበረው አለመግባባት መልካም አልነበረም፣ አለመከባበር የሰፈነበት ነው የነበረው። ወደ ፕሬዝዳንትነት ሲመጡ እንደው ወንበሩ ያቃጥል ነበረ። የእርሶ የስልጣን ዘመን መጀመሪያው እንዲሁ ሰዎች ሲወጡ ልክ ሌላኛው ሰው መጥቶ የሚቀመጥበት ወንበር አልነበረም። ወንበሩ ያቃጥላል። ተይዤ ፍርድ ቤት ቀርብ ያለው አልታሰርኩም። ነገር ግን ሊያስጠይቅ የሚችል እዳዎች ነበሩብን። የተቋሙ እዳ ወደ 16 ሚሊዮን ብር በዛን ሰዓት ከሶን ወደ ፍርድ ቤት የወሰደን ኢትዮጵያ ቴሌቪዥን ነው። ወደ 4.8 ሚሊዮን ብር እዳ አለው ተቋሙ ላይ። የእዳው ሂደት ትንሽ ጥያቄ ያለው ቢሆንም ውል ስለሆነ ኮንትራት ውል ስለሆነ ግዴታ እነዚህ ቦታ ስመጣ ያን መፈጸም ስላለብኝ ተጠሪም ስለሆንኩ የተቋሙ እሱ ሆኗል። ግን ወጥተናል፣ ሰርተን ያጣ ነው፣ እነሱም ከፍለናቸዋል። የሚያሳምን ነገርም ባይሆን ኮንትራት ስለሆነ ግዴታ ለኮንትራቱም
تجيزي مهون اللبن يا إثيوبيا أغرق فاس فيريشن قدي قدم بارو تجيزيات تبداري عند نبر النسال يا نبر بتدام كافيارو بميلين مكوتر غنزب عند نبر ناكزا أدان دوتوت ناهوني هنس أبالا بيتن دهونم مراجو وچالو سلايم سفايا لغزين نستالن بياس سبالو سفايا لنم متراتي اللباشو قد دهو چالو عندان دي لزينة تيداتو سي تالف اندو زم بلو كفتاتن بچا مورا تغابي منو بيالا سلم تنكاري وچم من نساس اللباشو ييزو بياك رقواس فيرشم من يكل دهن برابت كزا دا سندي تاوت عجوت عونس كا هنس أبالا بيدرس هدرس عجوتا بترقا كاميان سي چالو ينكر ونمستو داس راس الدسم الين برقبا بينا بأداه قلة سبوتشو وزدو دبيت أشوي دوت عدلهم سرانو يسربت بيراي بدن وتشوتشنا شو ببزات نيانم ليه قط من يشلالو دبيت كنيتهم بيراي بدن عن كعرو تشنا ميتشوتو يانن ما ده يوتيلو تشوتشونو تشنا برونا يانو بيانا برو يان ساي كفلنا ثرما تشو علاقة بركازنا استعلم برام سو أداه نمي بالو ليلا ترجميلو نا كذا بوالاكن يا كسر كسر يا كفلنا بعند زياده اللي متان ود عند متكل منامن وسدو بنالنيا انا وذا درجه وتنال انصاو غير تايزو بيا 2.0 فورورد فند الله يا فيفا يا بريزيدنت انفانتينو لو لتان غزي سمرطو 2 مليون بر البروجكت فاقدوا على 3 مليون دولار يعني ناتو جندين جمرو نبر كان يفيت نبرو تيونو بوتا لاي قومو نبر يعني اندقنا ايدان دياكي اقربن دوم كتازو برربلينو سوستنت بارات تكوابينو بزان ساعت منزاري يقزانو سمانيا سوست مليون برو جلتان يقزانو اسراو لت مليون كمنامنو تاكسنو تقالي زدنا منستنا دوارات تاكوابينو يتغزاو نصاو وزيد استنيان هنية زياكالو هننا نصاو يمجمريون عامت ولتامت تاكرايتو لكل اللو تشاچن وداسرا ولت مليم بر دقافة درقان الكزالي ونساتنا عون من جنو يلو بفيفا كراتيريا مسارت عند فيدريشن هيد كوارتر لنور يكبال سفت بيت تكنيكال سنتر لنور يكبال ستيديم لنور يكبال بلو اسكم طوال سو كان ننين نگر سامو الله تج امارين كوا پروجيكت سرطو غنزم ما جين تايشلوم سو ننين نگر لينو عقزن اندنورو نفلقو بلو پروجيكت كارتو تنقساق سوال اون هيد كوارتر اللن كزيامت جمرو تكنيكال سنتر اندنورن يسرانو የላንድ ሰርቲፊኬቱን ባለማግኘታችን ነው የቆየው እንጂ እንጀምር ነበር እስካሁንም በዚህ አመት እንጀምራለን በያስባለው የካፍ ቴክኒካል ሴንተር ካርታው በካፍ ስለሆነ ብሩ አለ ፊፋ ኦሬዲ ስትራቴጂክ ፕላናችን ውስጥ አስቀምጠን አፕሩቫል ኮልናል ወሱን እንጀምራለን ስቴዲየም ደግሞ በሂደት እንግዲህ እግዚአብሔር የሚፈታው ይሆናል እኛም ጥረት እናደርጋለን ሶ በዚህ መሰረት ነው ከንጻውን በእኛ بجت እንትን የተገዛዘ ሙሉ በሙሉ በፎርዋርድ ፈንድ የተገዛ ነው ነገር ግን ስራ ሰርተናል ዙሪክ ተጉዘን ከዴቨሎፕመንት ኮሚቴው ጋር በሰባት ቀን ውስጥ ወደ አራት ስብሰባዎችን አድርገን ብሎ በቀላል የተወሰነ አይደለም ከዛ ከወሰኑ በኋላ እንኩ የነ ሰድሪዱ ግዙ ብሎ አይደለም ጥረታው ተንጥረታል ጋዜጣውን ጀምር ይላክ ጀምር 5% ከዛ 48% كزار يقرون دمو 47% بسوت كفي ያራሱ ነው የሚከፍለው ቲኬት ደረሰኝ ቆርጠን ይላክ በዚህ ሂደት በጣም ትራንስፓረንት በሆነ መልኩ ከከተማ ልማት ሚኒስትር ከወጣቶችና ስፖርት ሚኒስትር ማንድሶችን ጨምረን ከኛም ሰው አድርገን ጋዜጣታው ጆ በጣም ትራንስፓረንት በሆነ መንገድ ነው የተገዛውና እንጻውም ስሙ ሳይዞር ቆይቷል አሁን አንድ አመት ሆኖናል ልክም ሁለተኛ ምርጫ እንደተወረጠ ስንጻውን በፌዴሬሽኑ ስም አዙረን ነው ያለነውና ባለ ትልቅ ቢልዲንግ ባለ ቤት ነንና አሴታችን ላይም ለጉባኤው ፕሬዘንት ያደረግነበት ሁኔታ ያለው ማማ ፒላጂ ደስተኛ ነኝ እዚህ አካል ነው በጣም ጥሩ የስቴዲየም ጉዳይ እንግዲህ
መነጋገሪ ያከሆነ ሰነበበት ብሏል። ኢትዮጵያ ውስጥ ረጅም አመታትም እየተቆጠሩ ነው ያሉት በዚህ የስቴዲየም ግንባታ ሂደት ውስጥ የክልል ፌዴሬሽኖች ወይ ደግሞ ክልል ላይ ያሉ አሁን ደግሞ ይልክ ይሄ የፖለቲካ ይዘት እስከሚያስመስሉ ድረስ ኮንክሪት መቆለል ብርቃቸው አርገውታል። ምናልባት እንደው አሁን የኢኮኖሚም ጉዳይ ሆኖ ትንሽ ጋፕ አለ እንጂ በዚህ 2 እና 3 አመት አዳዲስ አልተገነቡም እንጂ ባለፉት 5 6 አመታት ዩኒቨርሲቲዎች ሳይቀሩ ከ አላማቸው ወጣ ይያሉ የመማር ማስተማር ስራቸው እንዳለ ሆኖ ከዛ ወጣ ይያሉ ስቴዲየም መገንባት ላይ ተጣድፈው ነበር። ግን ደግሞ አንድም ስቴዲየም ደረጃውን የጠበቀ ስቴዲየም ባለመኖሩ በሄዳይ ቡድናችን ስደተኛ ሆኗል። እናንተም የኢትዮጵያ እግር ኳስ ፌዴሬሽን አመራር ላይ ያላችሁ ሰዎች በተለይም ደግሞ አንዳንድ መግለጫዎቻችሁ ላይ ለመወደስ እስኪመስል ድረስ በስቴዲየም ግንባታ ሂደት ውስጥ እጃችን አለ ትላላችሁ። ላለመወቀስ በሚመስል ሁኔታ ደግሞ በሌላኛው መግለጫችሁ የስቴዲየም ግንባታ እኛን አይመለከትም ትላላችሁ። የትኛው ጫፍ ላይ ነው ያላችሁት? ጥሩ ነው ስቴዲየሞች መገንባታቸው ጥሩ ነው። አንተም በመታነሳው ማይደለም እኔ የማየው ነገር ግን መልካም ነገር ያለው ነው ተናቦ አለ መስራት ላይ ስቴዲየሞች ካፓሲቲያቸው ትልቅም ይሁን ትንሽ የሚያስፈልጋቸው ክራይቴሪያዎች አሉት። ስለዚህ እነኚህ ስቴዲየሞች አይደለም እኔ ወደዚህ ቦታ ከመጣው በኋላ መሰረት ድንጋይ ተጥሎ የተጀመረ ስቴዲየም አንድም አላውቅም። ኢቭን ከኛም በፊት የነበሩት አመራሮች ከነሱ በፊት የሆነ ነው ያለው። ሆኖም ግን ከተጀመሩም በኋላ ተናቦ ተቀራርቦ የሚያስፈልጉትን ክራይቴሪያዎችን ፌዴሬሽኑ ጋር ተቀራርቦ ሰርቶ ወደ ስታንዳርድ የማምጣት ስራ መስራት ይቻላል። ይህን ባህር ዳር ዩኒቨርሲቲ ላይ ባህር ዳር ስቴዲየም ላይ እያየን ነው። በእርግጥ የኢትዮጵያ እግር ኳስ ፌዴሬሽን በኦሎምፒክ ፕሪንሲፕልም ስቴዲየም የመገንባት አቅምም የለውም። መንግስት ነው የምንገነባው። መንግስት ስገነባም ደግሞ ተናበ ተቀራርበ ቀርበ ይሄ ነው የሚጎለው ይሄ ይሄ ማሟላት አለበት ብለ የማድረግ ሙያዊ ኃላፊነት አለብን። እንዳልኩ መገንባታቸው ክፋት የለውም። ነገር ግን ተናቦ መስራት ክራይቴሪያዎቹን እንዲያሟሉ የማድረግ ባለሙያዎችን የማሳተፍ ስራ ላይ ክፍተት ነበረ። ሆኖም አሁን ወቀሳዎች ሲመጡ ፌዴሬሽን ላይ ነው። መቼ ነው መሰረት ድንጋያቸው የተጣለው? መቼ ነው ግንባታ የተጀመረው? ከተጀመሩስ በኋላ በምን ደረጃ ነው ስንገናኝ የነበረው የሚለውን ማየት ያስፈልጋል። ለዚህ ነው ብዙውን ጊዜ በሲኦዋችን ስቴዲየም የመገንባት ስራ የፌዴሬሽኑ አይደለም፣ ባይሆንም ተከታትለን ወደ ሆነ ደረጃ እንዲሄድ የማድረግ ኃላፊነቱ እየሰራን ያለ ነው ከሚኒስቴር መስሪያ ቤቱም ጋር አሁን አዲስ አበባ ስቴዲየም እየታደሰ ያለውን ይሄድ ባለሙያም እያመጣን እያሳየን የእኛም ባለሙያ የክለብ ላይሰንሲንግ ባለሙያ ሰልጥነናል። ኮንትራቱን እናስተዳድር እኛ አይደለንም። ነገር ግን ደግሞ ሀሳብ እየተሰጠ ነው ያለው እንጂ የመሸሽ ወይም የባለቤትነት ኃላፊነት የመውሰድ ጉዳይ አይደለም አይደለም። እዚህ አዲስ አበባ የሚገኘው ድሬዳዋ ስቴዲየም አሁን ድሬዳዋዎች ድሬዳዋ ከተማ አስተዳደር ከንቲባው ትኩረት ሰጥቶ እያደሱ ነው እየሰሩ ነው ያሉት። ሁለት ጊዜ ደብዳቤ ጽፈናል። እየተሰራ ያለውን ስቴዲየም ባለሙያ ልከን ክራይቴሪያውን የሚያሟላበት ጉዳይ ላይ ሀሳብ እንስጥ ብለን ደብዳቤ ጽፈናል። መልስ አላገኘንም እንጂ ብለን እጃችን እናጣጥፈን መቀመጥ አንፈልግም። ባህር ዳርም በተከታታይ በተደጋጋሚ ሄደናል። ስለዚህ በዚህ ደረጃ ተናቦ መሄድ ቢኖር ኖሮ የተሰሩት ስቴዲየሞች አሁን እንደምትለው ዝም ብሎ ድንጋይ በድንጋይ ማስቀመጥ ባልሆነ ነበር። እንደው ይሄ መንግስት ላይ ብቻ ፎከስ ከማድረግ ወይም ደግሞ መንግስት ላይ ብቻ ሮሮን ከማሰማት የግል ባለሀብቶች ወደዚህ የሚሳተፉበት መንገድ የለም ወይ? በእናንተስ በኩል አሁን እኮ ዲፕሎማሲያችሁ በጣም ጥሩ እንደሆነ እየተመለከትን ነው የምንገኘው። እሱንም እናነሳለን ብዬ አስባለሁ። እንደዚህ አይነት ሂደቶች ለምን አይኖሩም? ባለሀብቶች ኢትዮጵያ ውስጥ ጠፍተው አይደለም፣ ሌላ ነገር ላይ ኢንቨስት የሚያደርጉ ባለሀብቶች አሉ። ለምንድን ነው ስፖርቱን ኢንቨስት እንዲያደርጉበት መንገዶች የማይመቻቹት ነው ወይስ ደግሞ ባለሀብቶቹ ፈቃደኞች አይደሉም? ካልሆኑስ ደግሞ የማስተማር ሂደቱ እናንተ እንዴት እያደረጋችሁ? ይሄ ራሱን የቻለ የኢንቨስትመንት ክፍል ስራ አለው። በእኛ በኩል ግን መንግስት ኢቭን ያበረታታል ስፖርቱ ላይ እንዲሳተፉ።
كن عند ما لعبت جنزب سلالو بتشاك جنزبوني وانا بوت على يوتان بلا ما تصب رترني فلقة بزاد رجعنا وين يا أعتقد درجة اللي بتقول لك عن سان ملسو مستتجلال ونوم عندنا شعلة مدنية لول ده لا يستديم سرتو البطام يسوس الجنسرانو كبالا بتعرفوا كلبو تشاتشن لو ناي مكرو بتلين ترو بكلب ميمرو كلبو تشاتشن بكلب لايسنسنج سرعات تنش يمل لما مجام ميدان قال لما ناي مكر كذا سنو كوادرو ستاديوم ميونو نا بزاد درجة نوي تدرج نوكال كسو شكرالو ترف لما تأيك كارل لما تأيكين ملابتن استاديوم كم بابلة لو بيادرجة ودزي ماسك باس راسايون يان لوت كلبو تشاتشن يا منجست كلبو تشناتشو بما زكا جابي توتش ميتدرو كلبو تشناتشو مريتون على تشو كابتال بجت مدبو مسراتي تشلالو عندنا كلب وتشاتم بزيد درجة ما يدرو قال كنيام جا يكلب لايسنسين كن سرعات يكلب في قاعدة ستات أن سرعات مريت ما سياز بيجمر بيانس قماشو زي سراوستي كبال سولاي كفتتنا يلبن السوني ما درك سرا اوريدي ما استمر جمرنا القديتا كل نوروم لاي سراي جلالو اللون كلب كالو مكرايت ما جال اللبت إذا كرايون درجة وندي طبق ما درك ما جال اللبت يعني نو مسرات ميكبان كن دمو يعلنن وده ستاندرد ما عم تقات دمو قلال نقر اي دلو عالو نكو زو ستاديمو جالو نسون ستاديمو جالو مينيمم كرايتيريا وچون اندي عمو عالو يما درق سرا بسرا بزي وردت لان بوتان نكن يم عون وردت نوي نقر قن عون اناندا اندا بيراي بدنو سرال تملسا لاغر وردت نو من كزام بلايكو مورال تانا لبن جنزب فاينانسي او تانو يهوم ادفانتجي اتانو يلن امراه امريكا غراتو دزي سمتوكو متنفس كم يكتاچو نو يالتيتيود گداي گار تايزو يانا اتنو دنسو تتگتن اكو نو يتچاوتنا يلن ايفن مسراق افريكا وست اند هاجر نات اكو يالا كا 11 زانزيبارين چمرو 12 هاجر نو يسيكافا بال هاجر اند تانزانيا بيچا اكو نو با هاجرو ميچاوتو بمولو يلو قرب بوضع لأيكو عندها تتجاوت مالات عزيو ايتيوبيا قد دايب اتشاي دلنا كن النسو يسر روبتنو نرواندا يمكرونو يالو نا اسرا اسرا كاسرا ولد تاقر اسرا عاندو هاقر يمسراك افريكا هاقرات كميدا تشاو جنو ميتشاوت ايفن تانزانيا نمدان نمر تراسو تانا يبزابتنو يكاف የሱፐር ሊግ ጨዋታ ንሱ ላይ ስለጀመረ ለሱ ይጎዳል ተብሎ እንዳትመርጡ ተብሎ እንደገልክለን ነው እንደው ሩቅም እንሄደው ቆም የሁለት ሰዓት 20 ደቂቃ የሁለት ሰዓት ተኩል በረራ ነው ከዚህ ዳርቻላ ያንተ ተን ነው የሙሉ ቀን በረራው ደሞሮኮ ይሄድና ያለ ነው ሞሮኮ ምን ልቀው ዘህለውን ወጪ ስለምሸፍኑልን ነው እና ከጫናው ከፍተኛ ነው ሞራሊም ደሞ እየተጎዳን ያለ ሰው ለምን የሰው ፊት ቆመ በጣም ከባድ ነው እና ትንሽ ያለን ትኩረት ተሰጥቶ ትልቁ እንኳን ባያልቅ አሮጌውን ትኩረት ሰጥቶ መጨረስ ነው። ሶዳ መራርነ ከመጡ በኋላ በዚህኛው ስልጣን ዘመን ማሳካት አለብኝ ብለው የሚያስቡት ነገር ምን ይኖር ይሆን? ከመጡ በኋላ ምን ለውጡ? ብዙ የተሻሉ ነገሮች አሉ። ሄድኳርተሩን ከመግዛት አልፎ እግር ኳሳችን ዓለም ላይ ወጥቶ ብሮድካስት እንዲደረግ እነኛን ውስጥ ትልልቅ ውሳኔዎች አሳልፎ ሊካፋን በመስረታችን ወጣት ልማቱ ላይ የሞከርነው ያለ ነው። በሁሉም ምድሜ ደረጃ ያሉ ብሔራዊ ቡድኖች ዓለም አቀፍ ውድድር ላይ እንዲሳተፉ ያደረግ ከ31 ዓመት በኋላ ያለፈ ብሔራዊ ቡድን ሌላ 31 ዓመት ሳይጠብቅ ተሳክቶልን አፍሪካ መድረክ ላይ ከ8 ዓመት በኋላ ለአፍኮንም ለቻንም ብሔራዊ ቡድኑ የበቃበት ሁኔታ ነው ያለው። ከምንም በላይ ግን ሁሌ ስሜትንም ቆዳ ስቴዲየም ጉዳይ ብሔራዊ ቡድኑም እኛ ባለንበት ዘመን ነው ወጥቶ እንዲጫወት የተፈረደበት። ምክንያቱም ካፍም ፊፋም ስታንዳርድ ስቴዲየምን ስታንዳርድ ማውጣት የጀመረው በዚህ ጊዜ ስለሆነ ከዛ ውጪ በአቅደን አሁን ወደ ማሳካት በዚህ ውስጥ እናሳካለን ብለን እናስቦ አንድ ቴክኒካል ሴንተር እንዲኖረን የፊፋንም ክራቴሪያ ከመሟላት አኳያ ቢያንስ ብሔራዊ ቡድን ትሬኒንግ የሚሰራበት ካምፕ የሚያደርግበት
የተለያዩ የወጣት ልማት ስልጠናዎችን ያሰልጣኞች ዳኞች ማሰልጠናዎችን እንሰጥበት ቴክኒካል ሴንተር እንድኖርን እየሰራን ነው። በዚህ በሚቀጥሉት 3 አመት ውስጥ እናሳካለን ብለን ነው እናስበው። እንዝም ብለን አይደለም እናወራው። ይሄን ለማድረግ ኦልሞስት ብዙ ሚሊየን ብር አውጥተን የጉርጓድ ውሃ ቆፍረን አዘጋጅተን ነው ያለነው። ሶ የላንድ ሰርቲፊኬቱን ብቻ ነው እንጠብቀው። ያን እንዳገኘን የፊፋ ፎርዋርድ ፈንድ 3.0 ተግባራዊ ያደርጋል። ልንሄድበት ሞሮኮችም እናግዛቸዋለን ያሉ ኢንጂነሮቻቸው ልኮ ቦታውን አይተዋል። ለዚህ በዚህ 3 አመት ውስጥ አንድ ቴክኒካል ሴንተር ኖረናል በየነው ማስቦ ሱን ሳንሰራ በማለፋችን የራሱ እንትን አለው። ግን እናሳካለን ከእግዚአብሔር ጋር እግዚአብሔር ረድቶ እናሳካለን የሚል እምነት ነው ያለኝና ከሞላ ጎደል መልካም ነገሮች አሉ፣ ክፍተቶችም አሉ። የአሜሪካ ጉዞ ብዙ ነገሮችን ሲያስነሳ ነበር። እርግጣው ትርፎች አትርፏል፣ ትርፎች አሉ። እንደው ዝም ብሎ በጭፍንም ነገሮችን ሽፍን አርጎ መፍረድም ከባድ ነው። ግን ቀደም ያነሱት ነገር አለ፣ ብዙ ተጫዋቾች ይጠፋሉ ሲባል ነበር። ያ ነገር ፎርሽ እንደሆነ ማየት ይቻላል። እና ይሄ ከጥምር ዜግነት ጋር በተያያዘ ጥያቄዎች ይነሳሉ። የኢትዮጵያ ሕግ አይፈቅድም ይፈቅዳል የሚለው አከራካሪ ነበር። እስከ ጠቅላላ ጉባኤ ድረስ ጥያቄዎች ሲነሱበት እንደነበር ተመልክቻለሁ። እና ወደ አሜሪካ የነበረው ጉዞ የብሔራዊ ቡድኑ በታሪኩ የመጀመሪያ ነው ካልተሳሳትኩኝ። እና ይሄንን ማድረጉ አንድ ትልቅ ነገር ነው። ተጫዋቾችም የተለየ ኤንቫይሮንመንት የተለየ ሁኔታ ውስጥ ሆነው ወይም ደግሞ በእንደዚህ አይነት ሁኔታ ማለፋቸው ለራሳቸውም ልምድ የሚያገኙበት ነው። ግን እንደው የምትሰሙት ነገር እንዴት ነበር እያለፋችሁት የነበረው? ይሄ ከጥምር ዜግነት ጋር የተያዘውን ጉዳይም አጠር አድርገው ቢያንሱልኝ ደስ ይለኛል። የጥምር ዜግነት የህገ መንግስት ጉዳይ ነው። ኢትዮጵያ ዱዋል ሲቲዘንሺፕ አትፈቅድም። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን የሀገሪቱን ህግ የማክበር ግዴታ አለበት። ከዚህ ተላልፎ የተጫዋቾች ማህበር ከሶን በፍርድ ቤት ጠበቃ አቁመን ተከራክረን እኮ ረተናል። ያው ሞራልም ሳለ ፍርድ ቤት የነበረ ጉዳይ ለምን እዚህ ይነሳሉ? ያልፍኩ የህግ ውሳኔ ያገኘ ነው። ይግባኝም ተብሎ ውሳኔ ያገኘ እኮ ነው። እና ምን እናርግኛ? አንተ በእኔ ቦታ ፕሬዚደንት ብትሆን አገሪቱ ህግ በማይፈቅድ ፓስፖርት ከየት ልታመጣለት ነው? ናይ ከየት አምጥተህ ታጫውታለህ? አሁን እኔ ነኝ እኔ ብቻ ነኝ ለሀገር ሀሳቢ ብሎ ማንሳት ነው የሚገርመኝ። ትንሽ ማሰብ ያስፈልጋል። ያስገምታል እኮ አንተ ነው። ኢሳያስ ጅራ ምን ያደርግ? መንግስት ህግ የወጣውን ህግ ሊሽር ነው እየተቀመጥኩት። እና ይሄን ማሰብ ያስፈልጋል። እኛ እኮ አንጠላም። መንግስት ቢፈቅድልን እኮ እኛ አንጠላም። የተሻለ ልምድ ያላቸውን ልጆች ሀገር ውስጥ ካሉ ልጅ ጋር ቀላቅሎ ውጤት ማምጣት ፈረንሳይ ነው ሰዳውን። ስንት ሰው ነው የፈረንሳይ ዜጋ ፈረንሳይ የዓለም ዋንጫ ስትበላና አሁን ኳታር ላይ ለዓለም ዋንጫ ስትቀርብ ስንት ሰው ነው ከአፍሪካ የፈለሰ አይደለ በብዛት? እና እኛ የሌላን ዜጋ መምጣት አይደለም የእኛን ዜጋ ትውልድ ኢትዮጵያዊን የመጠቀም የሚከለክል ህግ ነው ያለን። ይሄ ህግ እስካልተስተካከለ እስካልተሻረ ድረስ እኛ መጠቀም አንችልም። በብጫ እስኬት ድረስ እየሄድን ነው። ሱሪናማ የተጠቀመበትን ከደች ጋር የተጠቀሙበትን ልምድ ተከትለን አንድ ባለሙያችን ሰነድ አዘጋጅቶ ፊፋን እኮ እየጠየቅን ነው። ፓስፖርትም ኢሚግሬሽን ነው የሚሰጠው፣ ቢጫ ካርድም ኢሚግሬሽን ነው የሚሰጠው አይደል? ስለዚህ ፊፋ በቢጫ ካርድ ትውልድ ኢትዮጵያዊ መሆናቸውን በቢጫ ካርድ ሲረጋገጥ ያን እንዲቀበለን ሁሉ ሰነድ አዘጋጅተን እየሄድንበት ነው እኮ እኛ ብለን አይቻልም ብለን እኮ እጅ አጣጥፈን አልተቀመጥንም። ይህ ጥያቄ ለምን ተደጋግሞ እንደሚነሳ አልፈልግም፣ አላውቅም፣ አይገባኝም። እና እኔ ነኝ ከአንተ በላይ እኔ ነኝ ለሀገሪቱን ማሰብ አይነት ከሆነ ወል ማሳያውን ማምጣት ነው። ሁላችንም እኮ ሀገራችንን የምንወድ ሰዎች ነን። በተረፈ ተቋሙ ለምን ያለ ኃጢአቱ ኃጢአት ይነሳበት? ብሔራዊ ቡድን እኮ ኡጋንዳ፣ ታንዛኒያ ሄዶ የወዳጅነት ጨዋታ ሲጫወት ነበር። አሁን አሜሪካ ሲሆን ለምን ልዩ ሆነ? ብዙ ሰው አሜሪካ የመሄድ ፍላጎት ስላለው ነው። ምንም ከዚህ ጀርባ ምንም ነገር የለው። እና እሱን ደግሞ እኛ ከዛ ውጭ ማስተናገድ ስለማንችል ወል ሄዱ፣ ተጫወቱ፣ መጡ። ሁለት ሰው አንድ ተጥቂያጅና አንድ ወጌሻ ጠፉ። 100% ተጫዋቾቹ ተመልሶ መጥቷል። በሱ ደስተኛ ነው።
አገራችን ምን ያህል እንደሚወዱ ያሳዩ ተጫዋቾች ናቸው። ትልቅ ክብር አለኝ እኔ እንዳደረጉ ተጫዋቾች። አመሰግናቸዋለሁ በራሴና ኢትዮጵያ እግር ኳስ ፌዴሬሽን። አላሳፈሩንም። ኢቭን የጠፉትንም ወጌሻና ትጥቃጅ እኮ የሄዱት አመራሮች ቲሴራ እንትን ፓስፖርታቸውን ይዘው ነው የመጡት። አልሰጧቸውም ይዘው ነው ያሉ። ህጋዊም ባይሆን ማለት በትዕዛዝ ሳይወሰንብህ ፓስፖርትን መቀማት የለብህም። ግን ከጥንቃቄ ከማድረግ ብዛት እዛ ድረስ ሂዶ ፓስፖርታቸውን ይዞ መጥቷል። እና ተጫወቱ መጡ። የአሜሪካ ጉዞ ሁሌ ብዙ ጊዜ ብዙ የወዳጅነት ጨዋታ ሞሮኮ ሄዶ የወዳጅነት ጨዋታ ተጫውቶ መጥቷል። እንደማይነሳ በጣም ጥሩ። በተለይም ደግሞ ከዚህ ከጉዞ ጋር በተያያዘ ግልጽ የሆነ ነገር እንዲኖር ስለፈለግኩኝ ነው ይህን ጉዳይ ያነሳሁት። በርካቶች የሚንጫጩበት ጉዳይ ነበር። አንድ ሰሞን እንደምናስታውሰው የተጫዋቹ መጥፋት ብቻ ሳይሆን ከአመራሮች ጀምሮ እንደዚህ አይነት ነገሮች የአሜሪካ ቪዛ ለማግኘት ነው እስከመባል ድረስ የተደረሰበት ነበር። እርግጥ ነው ለእናንተ ለፕሬዚዳንቶች ብርቅ ላይሆን ይችላል አሜሪካ መሄድ ወይም ደግሞ ሌላ አውሮፓ ሀገር መሄድ፣ ግን ደግሞ ከስር ያሉ አመራሮች ጭምር በዚህ ጉዞ ውስጥ ተሳታፊ እንደነበሩ ነው የምናውቀው። እና ይህን ተከትሎ ነው ይሄ ጥያቄ የተነሳ የነበረው። አብራራለ ቫይስ ፕሬዚደንቱ ዴሊጌትድ ነው፣ ሌላ ቦታ ይሄዳል፣ እዛ ላይ ሄድ ነው። ማርኬቲንግ ስራ ለመስራት ደግሞ የማርኬቲንግ ኮሚቴ ኃላፊ እና አንድ ሰው እንዲሄዱ አድርገናል። ከፍተኛ እኮ የመንግስት አመራር ናቸው። ኤኒታይም አሜሪካ መሄድ የሚችሉ የፓርላማ አባል ናቸው። ጭራሽ አሁን ይሄ ምንድን ነው? ሌላው በግሉ አሜሪካ ሄደ። አበባ ሰለሞን የሚባላል ቪዛውን በግሉ ነው የወሰደው። አበባ ሰለሞን ማለት የወልቅጤ ፕሬዚደንት ሆኖ ብሔራዊ ቡድን ለመደገፍ በራሱ ወጪ ሳውዝ አፍሪካ ሲሄድ ያልተነሳ፣ በራሱ ወጪ አልጄሪያ ሄዶ ሲደግፍ ያልተነሳ፣ አሁን በራሱ ወጪ አሜሪካ ሲሄድ ለምንድን ነው የሚነሳ? እንዴት ቪዛ እንዳገኘ እኮ ቪዛ የሰጠው አካል ማየት ይቻላል እኮ። ሄዶ ሀሜት ምን ያደርጋል? በምን በኩል ነው ይሄ ሰው ሄዶ? አንደኛ ፐርሰናልም የሰውን ስብዕና መንካት ነው የሚሆነው። እውነት ኢትዮጵያ እግር ኳስ ፌዴሬሽን ነው ዝርዝሩን ያስገባለት ወይስ አይደለም የሚለውን ማየት ነው የልጁን ሄዶ። ብሔራዊ ቡድኑ እኮ ሶስተኛ ጨዋታውን አልጄሪያ ላይ ሲጫወት ሶስተኛ ማሊያ ተመሳስሎብን ኦቨርናይት እኮ እሱ ጋር ከዛ ተደውሎለት በራሱ ቲኬት ቆርጦ ተጉዞ ነው እኮ ማሊያ ተሸክሞ ያደረሰላቸው። ይህ የሀገር ፍቅር ስላለው ነው። ከአሰልጣኝ ቅጥር ጋር በተያያዘ እናንሳ። አሰልጣኝ ገብረ መድህን ኃይሌ ኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ባጸደቀው ውል ተረጋግጧል። የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ሆኖ ተሾመዋል። ይሄኛው የአሰልጣኝነት ቅጥር ትንሽ ደበቅ ያለ ይመስላል፣ ሚስጥርም የተደረገ ይመስላል። ብዙ ጊዜ የአሰልጣኝ ቅጥር ቀደም ብሎ ይወጣል፣ ሚዲያዎች ሁሉ ቶሎ መረጃው የሚያገኙበት ነበር። ይሄኛው ግን በጣም ሚስጥራዊ በሚመስል መልኩ የመጨረሻው ቀን ላይ ነው የታወቀው። ማለቅ የሚገባቸው አስተዳደራዊ ጉዳዮች ነበሩ። ሚስጥር ሳይሆን ለምን ይፋ ሳታደርጉ ቆያቸው ነው። ከወሰንም አልቆየንም። ነገር ግን ዛሬ ጠዋት ነው የተፈራረመው፣ ከሰዓት በኋላ ይፋ ሆነ። በዚህ መካከል የሰዓት ጋፑ ብዙ ከሆነ ይቅርታ እንጠይቃለን እንጂ ለኬርቴከር ነው ለቴክኒካል ዳይሬክተር ነው ቲሙን ሰጥተን የነበር ነው። ቴክኒካል ዳይሬክተር ኤ ላይሰንስ ሊኖረው ይገባል ተብሎም የሚባለውም ለዚህ ነው፣ እነኝን ነገሮች እንዲሰራ እና አልቆየም። ሰዎች ካላቸው ፍላጎት ከግምታቸው ተነስቶ የእነሱ ፔጅ እንድነበብላቸው የሚያደርጉት እንትን አለ። ያን እንደ መውሰድ ነው፣ ልቦና ይስጣቸው ብሎ መተው ነው። በተረፈ ያልተረጋገጠ ነገር አንተም እንዳልከው ኤዲቶሪያል ፖሊሲም አይፈቅድም። ነገር ግን ግለሰብ ምንም ኤዲቶሪያል ህግ የለውም፣ ህሊናው ነው አይደለም። ወሬ ሰምቻለሁ ብሎ ለወሬ ነጋሪ መስማት አይጠቅምም፣ መረጃ ያስፈልጋል። ገብረ መድህን እስከ ዛሬው ድረስ ከዛሬ ጠዋት እስከሚፈርምበት ድረስ ኢትዮጵያ ብሔራዊ ቡድን አሰልጣኝ መሆኑን እሱ ማያቅም፣ እኛ ማናቅም። በሀሳብ ደረጃ ተነጋግረናል። ጠዋት ተነስቶ እምቢ ማለት ይችል ነበር አይደለን? ተቋሙም ነው አላስፈርምም፣ ሌላ አማራጭ አግኝቻለሁ ማለት ይችል ነበር አይደል? ስለዚህ አሁን በይፋ ከፈረመበት ሰዓት ጀምሮ ዛሬ ጠዋት ከፈረመበት ሰዓት ጀምሮ
አሰልጣኝ ገብረወልድና ለ የኢትዮጵያ ብሔራዊ ቡድን አሰልጣኝ ነው አልቆየም ዛሬ ጧት ነው ያስፈረምነው አላሳደርንም በእለቱ ነው እንደውም ከሌላው ጊዜ በጣም የፈጠነው ካንድ አመት በፊት የተደረገው ምርጫን እናንሳ እንግዲህ የምርጫ ሂደታችን ተሻሽሏል የተባለበት ወይ እንደው በእግር ኳስ ፌዴሬሽኑ የምርጫ አስተዳደራዊ ሁኔታዎች የተሻሻሉበት ነበር ብሎ ማንሳት ይቻላል ይሄኛው ምርጫ እኔ አቶ ኢሳያስ ተሸነፈ አልተሸነፈ አይደለም ለእግር ኳስ ውድገት እንስራ የሚልን ሐሳብ ሲያነሱ ነበርና ይሄኛው ምርጫ በደንብ ዲሞክራሲያዊ ነው ብለው ያስባሉ 100% ለሌሎች ምርጫ ምሳሌ መሆን የሚችል ምርጫ ነው የኢትዮጵያ እግር ኳስ ፌዴሬሽን ምርጫ አይደለም አሁን አፋር ላይ በነበረው ሽኩቻ ላይ ራሱ አደረጃጀት ውስጥ ዲሞክራሲያዊ ነው የምርጫው ሂደት በነጻነት ነው ድምጽን የምትሰጠው የሰጣው ድምጽ እስካልተሰረቀበት ድረስ ምን ነው ዲሞክራሲያዊነትን የሚያሳጣ ድምጽ እንድትሰጥ እጅን ይዞ ገሊን ምረጥ የሚል ሰው የለም ብቻ ነው ቦክስ ውስጥ የምትገባው የሰጣው ድምጽ በአግባቡ ነው የሚቆጠረው ከዚህ በላይ ምን ዲሞክራሲያዊነት ፊት ለፊት በስክሪን እያየ ነው በአይን እያየ የኢትዮጵያ እግር ኳስ ፌዴሬሽን የምርጫ ሂደትን የሚያስወቅሱት ብዙውን ጊዜ ከምርጫው በፊት የሚደረጉ የሆነ የማይመጥኑ ማንሳት እንኳን ሞራል ከቫሊዩ ከዛ በታች ነው መውረድ ነው የሚሆነው አንድ በትልቅ ደረጃ ያለ አካል እጅ ከፍንጅ በዛ ደረጃ እስከሚያስ ድረስ ሲሆን ጥሩ አይደለም እና እሱ እንጂ መቀስቀስ መብት ነው ካምፔን ማኔጀር ሆነ መስራት መብት ነው በምንም ይሁን በምን ግን እንደዚህ በማይሆን በማይመለከት ነገር ስም በታጠፋ ሱሱ ከራስ ፊል እንድታደርግ ያደርጋል እንጂ ምን እንትን የለውም መቀስቀስ መብት ነው በምንም መልኩ አድርጌ ማሸነፍ አለብኝ መብት ነው ህግ ግን አለ የኢትዮጵያ እግር ኳስ ፌዴሬሽን ምርጫ ሂደት ላይ ምሽግ ከውጭ ነው የምትሰሩት እሱ ነው እንግዲህ ጥያቄ እንዲነሳ የሚያደርገው አላውቅም ምክንያቱም ከአደራሽ ውጭ ይህን ጉዳይ የሚከታተል ካለም ህገወጥ ስራዎች የሚሰሩ ካሉ የፖሊስ አካል ነው የሚከታተለው ሪፖርት ስደረግለት እኔ ፖሊስ ስላልሆንኩ እኔ ተወዳዳሪ ነኝ ያም ሆኖ እነኛ የሚሰሩ ነገሮችን ጠቁመን የፖሊስ አካልም ደርሶ ሁኔታዎችን ሃንድል ያደረገበት ሁኔታ ነው የነበረው ከጋዜጠኞች እና ከሚዲያዎች ጋር ያለውን ግንኙነት እናንሳ ላንዱ እናት ላንዱ እንጀራ እናት ነው የኢትዮጵያ እግር ኳስ ፌዴሬሽን ይባላል ይሄን ያምኑበታል እኔ አላምንም በዚህ ምክንያቱም ስራ እንሰራለን የምንሰራውን የምንገልጽበት ፕላትፎርም አለ ለህዝብ ይፋ እንዲደረግ የሚፈልግ ነገር ስኖር እንጠራለን መድረካችን ለሁሉም እኩል ክፍት ነው በርግጥ እነኚህ ነገሮች የሚነሱት ባለፉት ጊዜያት እንደመጣ መጀመሪያ አመት ሁለት አመት አካባቢ የተወሰኑ ሰዎችን ከብሔራዊ ቡድን ጋር እንልክ ነበር ትግክል ነው ከዚህ ታርመናል እሱ ቶታሊ አቁማናል እና ይሄ ይሆናል ወደኋላ የመጣ አሁን የምትላቸው ነገሮች የሚያሰሱት ከዛ ውጪ የስፖርት ሚዲያውም ጋዜጠኛውም ስራውን ነው የሚሰራው የኢትዮጵያ እግር ኳስ ፌዴሬሽንም ስራውን ነው የሚሰራው የሚያገናኘን ስራ ነው እዚህ መረጃ ለአንዱ ከልክሎ ለአንዱ የሚሰጥ ከሆነ ከባድ ነው እሱ አስቸጋሪ ነው ለዚህ የድክመትም ክፍተትም ስለነበረብን ነው የፒአር ዲፓርትመንታችንን አጠናክረን ዳይሬክተር ቀጥረን በሱ ደረጃ እየተሰራ ያለው የዩቲዩብ ቻናላችን ስንት ሰው ነው ተከታታይ የነበረው ዛሬ ስንት ሰው ነው መቶ ምናምን እግ ትልቅ ተቋም ሺህ አይሞላም ነበር እና በዚህ እንኳን ልታይ ትችላል የመረጃ አሰጣጥ እንትናችን ደካማ ነው የነበረው ይሄ ማለት ኦልሞስት 4 አመት መጀመሪያዎቹ አመት ስንወጣ ነው በተለይ ከዚህ 3 አመት ወደዚህ ግን በደንብ ጉባኤ የሚያመንበት ጥዳሳችንን ያስተካከልንበት እና አሁን ከምለው አድሎ ከሚመስለው ስተት ውስጥም ወጥተናል ይመስላል እውነትን ነው ስታስበው ተመሳሳይ ፊት ከብሔራዊ ቡድን ጋር ሲሄድ ኮምፕሊትሊ እንን አቁመናል
ጨዋታችን ተቀለል ይያለ ነው ወደ መጠናቀቁ እየደረሰ ነው ለሴቶች እግር ኳስ እድገት ክለቦች መስራት አለባቸው ለወንዶቹ በሚሊየን ብር ያንቀሳቀሱ ለሴቶቹ ሲሆን የሚጣፋበት ምንድነው ይሄን ነገር ኃላፊነት ወስዶ የክለብ አመራሮች መስራት አለባቸው የሚል እንደዚህ ኮውጣቶች ክለቦች ጋርም ታይዞ እንደዚህ ሲያነሱ ነበርና አስገዳጅ ህጎች አሏችሁ መቼም በህግ ነው ተተዳደሩት ይታወቃል አስገዳጅ የሚሆኑ ህጎች እንዳሏችሁም አምናለሁ ህግ ለመተግበር ተፈራላችሁ እንዴ አንድ ፈራ አስገዳጅ ስለአልነበሩ ነው የክለብ ላይሰንሲንግ ስርዓታችን መሬት ስለአላስነካን ነው መሬት አልያዘም ማየር ላይ ነው የነበረው ለ14 አመት እኔ ክለብ ኃላፊ ሆኜ ሰልጥኛለሁ ክለብ ላይሰንሲንግ ፌዴሬሽኑ አሰልጥኖናል ግን መሬት አልያዘም ስለዚህ እሱን አሁን አዲስ ባለሙያ ቀጥረን ስልጠና እየሰጠን ያለ ነው 2016 የማስተማር ስራ 2017 የትግበራ ስራ መሆን አለበት ብለን ጀምረናል ከዚህ በፊት በፍላጎት ነው አቶ ሳሉ ላመሰግናቸው ፈልጋለሁ በዚህ ግዴታ ነው ካባስ ግዴታ ነው ይያሉ ነው አሁን አስገዳጅ ግሳቸው በሚሉበት ደረጃ ይሉ በነበረበት ደረጃ መጥቷል ለምሳሌ አንተ የምትመራው ክለብ ቻምፒዮን ቢሆን የሴት ቡድን ከሌለ ቻምፒየንስ ሊግ ላይ እንዳትሳተፍ ካፍ መመሪያ ልኳል ያን መመሪያ ወደታች አውርደናል ተግባራዊ ማድረግ አለብን ብለን እየተንቀሳቀስ ነው ግን እናስተምር ለን የክለብ ኃላፊዎችን ያስተማርን ነው ቢያንስ አሁን ኢቭን እስከ አካውንት ድረስ ሁሉ እንኳ አካውንት የሌለው ክለብ ነው ያለው የምንመራው አስገጃ ቤቶች ስር ነው የሚተዳደሩት አሁን በዚህ ትምህርት ፕሪሚየር ሊጎች ኦልሬዲ ካምፓኒውን ሲመሰርቱ አውጥቷል አሁን ሱፐር ሊግ ወደ 20 ክለብ እያወጣ ነው ያለው ሶ አደረጃጀታቸውን በዚህ ደረጃ እያስተካከሉ ሲሄዱ ለቁጥጥርም ያመቻል እና ያኔ ተግባራዊ የምናደርግ ይሆናል ስጋት ፍርሃት አይደለም በህይወቱ በጣም ያሳዘነው ጉዳይ የትኛው ነበር በዚህ በተለይ በአመራርነት ዘመን በነበሩበት ሰዓት ያው አብሰንድ ዳውን አሉ በህይወቱ ውስጥ አብሰንድ ዳውን አሉ በኳስ ህይወቴ በክለብ አመራርነቴ የመጨረሻ በጣም አስከፍቶኝ ያሳዘነኝ ቀን ስብታ ከነማን እየመራው ለፕሪሚየር ሊግ ለማለፍ የመጨረሻ ፋይናል ጨዋታ ስንጫወት 5-0 በዳሽን ተሸንፈን የወጣንበትን ምንጊዜ ማረሳው ስቱር ለቄስ በጣም የሚያስከፋ የሚያሳዝን ጊዜ ነው የነበረው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ክቡር አቶ ኢሳያስ ጅራ እዚህ ድረስ መጥተው እንግዲህ እንደዚህ አይነት ቆይታ እንድናደርግ ጊዜውን ስለሰጡኝ ከነበረው ጠባብ ጊዜ ላይ ይሄንን ፈቅደው ስላካፈሉን በፋና ቴሌቪዥን ተመልካቾች ስም በጣም አመሰግናለሁ እግዚአብሔር ይስጥልኝ አመሰግናለሁ እናንተ ማክበራችሁ ስለጋበዛችሁኝ እግዚአብሔር ይስጥልኝ ማለት ፈልጋለሁ ተመልካቾቻችን በስፖርት ሰዓታችን ቆይታ ይሄንን መስል ነበር ሳምንት በሌላ ተመልሰን እንገናኛለን መልካም ጊዜ